سوى معنى القول الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجى في كل الأحوال دعا، وأناب إليه ورجى فامتلأت بالخير يداه. لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر، من يعبد من دون الله. هل خلق من الكون حصاه؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ودنا يتكبراتشو توتشينا وندموتشي اندمنا الدراتشو اندمنا والاتشو اندمنا مشاتشو. الحمد لله، اهلا ومرحبا بكم. يسمعكم ان شاء الله فوزي يا الله باريا يسمع من متيو كانشي نو مسلي ان شاء الله دمصي بدم يدرساتكم البيي تصفى ارغالو. ياو كتاب التوحيد لاين يالنو بزاريو 21 كفلاتشن لاي باب ما جاء في النشرتي له ድግምትን መፍታት በተመለከተ ሃይማኖታዊ ፍርዱ ምንድን ነው? عن جابر أن النبي صلى الله عليه وسلم سئل عن النشرة فقال جابر بن عبد الله رضي الله عنهما رسول عليه الصلاة والسلام ስለ النشرة ወይ معروج بزمن جاهلية ድግምትን ስለሚፈቱበት መንገድ ተጠይቀው ምናሉ هي من عمل الشيطان كسيطان سرانا وبلو ملسوال. رواه أحمد بسند جيد. إمام أحمد طروبهن سند زقبوتال، وأبو داود اندزهم أبو داود بسننات شو زقبوتال. وقال اندهم بلوال سئل أحمد عنها سلسوا قدي إمام أحمد رحمه الله تتأيكو، فقال اندهالو ابن مسعود يكره هذا كله. ابن مسعود هنن عينت ينشرا ويم دغمتن يمفتات منجد كله يطلعو نبر بلاو ملسو مالتنا. ياو اندميتاوقو دغمت بعالماچن وسط ياله اونتا نو تچباچ نو دغاميوچ اندالو هولا يدغمت سرام مالا بمغب بلبس بصغور لاي بتقلو كنيا سونت كارك بميغناني ملكو بتلاي منجد دغمتن يسرالو سوچ. ታዳ አንድ ሰው ድግምት ላይ ላይ ከተደረገበት ሲህር ከተሰራበት ያንን ድግምት በምን መልኩ ያስወግደዋል? በሸሪዓችን ድግምትን ከሸሪዓ ጋር በማይጋጭ መልኩ ማስወገዱ ተፈላጊ ነገር ነው። የሰውየውም ጤና ይመለሳል ማለት ነው።
ነገር ግን ሸሪዓ በማይፈቅደው መንገድ ከአላህ ጋር በሚያጋጭ መልኩ ሂደው ሰዎችን ለማዳን ሲህርን ለማስለቀቅ የሚጥሩ ሰዎች ጥፋት ላይ መሆናቸውን ነው የሚገልጸው። አንዳንድ ቤቶች ውስጥ እንደው ልጃችን ብቻ ትዳን እንጂ ይሉና ለሰይጣን በመገበር ወይ አላህ ያልፈቀደው ቦታ በመውሰድ እንደ ጸበል ስፍራ ላይ ወይ ሌላ ቦታ ላይ ሂደው ከአላህ ጋር የሚያጋጭ ስራ ከሰሩ በኋላ ድግምቱ እንዲለቃት ወይ ጂኒው ለቆ እንዲወጣ ይደረጋል። እንዲህ አይነት አካሄዶች ስተት መሆኑን ለመግለጽ አረቦች በዘመነ ጃሂልያ እያሉ በድግምት ተያዘ ሰው ድግምቱን የሚያስፈቱት በምንድን ነበር? በሌላ ድግምት ነበር። አንድን ድግምት በሌላ ድግምት ማለት ነው። ለሰይጣን በመገበር ሄዶ ለሱ በማገልገል በተሳሳተ መንገድ ምን ያደርጋሉ ማለት ነው? ድግምትን ያስፈቱ ነበር። ስለዚህ አይነት መንገድ ነው አሁን የተጠየቁት። አነ ነብይ ሰለላሁ ዐለይሂ ወሰለም ሱኢለ ይላል። ነቢያችን ዐለይሂ ሰላቱ ወሰለም ተጠየቁ። አኒን ኑሽረቲ ስለ ኑሽራ። ኑሽራ ሲባል እዚህ ጋር ምንድን ነው የተፈለገው? በዘመነ ጃሂልያ አረቦች ድግምትን የሚፈቱበት መንገድ ድግምት የመፍታት ስርዓት፣ ያው ድግምትን በሌላ ድግምት በሌላ ሲህር ሸይጣንን በመታገዝ የሚፈቱበትን መንገድ ሲጠየቁ فقال صلى الله عليه وسلم هي من عمل الشيطان ከሰይጣን ስራ ይመደባል ነው ያሉት። ምክንያቱም ያው ነው ዞሮ ዞሮ ሰይጣንን ነው የሚገብሩት ማለት ነው። رواه احمد بسند جيد امام احمد ጥሩ በሆነ ሰነድ ዘግበውታል። وابو داود عندهم امام ابو داود سننه لا يذغبوتال وقال عندهم بلوال سئل احمد عنها امام احمد بن حنبل سلا سوا تطيقوا سلا النشره بزمن الجاهليه العربوج دغمتن سلميفتوبت منجر تطيقوا فقال اندهالو ابن مسعود عبد الله بن مسعود يكره هذا كله اين هلو يطلا نبر الكراهه عند المتقدمين ደላለቱን አለ ተህሪም። ያው በጥንት ፉቀሃዎች ዘንድ የተጠላ ነው የሚለው ነገር የሚያመላክተው ሐራም መሆኑን ለማሳየት ነው ማለት ነው። እና በነብዩ ኢብኑ መስዑድ ረዲየላሁ ዐንሁ የተጠላ ተግባር መሆኑንም ገለጹ ማለት ነው። المعنى الاجمالي للحديث የሐዲሱ አጠቃላይ መልእክት ምንድነው? አነ ነብይ ሰለላሁ ዐለይሂ ወሰለም سئل عن علاج المسحور ሲህር የተሰራበት ወይም ድግምት የተፈጸመበትን ሰው የማዳንን መንገድ ነው የተጠየቁት። على الطريقه التي كانت تعملها الجاهليه አረቦች በዘመነ ጅህልና በመሐይምነት ጊዜ ይፈጽሙበት የነበረውን ድግምትን የማስፈታት መንገድ ህክሙ ምንድነው ተብለው ነቢያችን አለይሂ ሰላቱ ወሰለም ተጠየቁ። ምናሉ እሳቸው የዛኔ? فاجاب صلى الله عليه وسلم بانه من عمل الشيطان ايه የሰይጣን ስራ ነው ነው ያሉት። او بواسطته ወይም ሰይጣንን በማገልገል የሚሰራ ስራ ነው ነው። ስለዚህ በሸሪዓችን ምንድነው ማለት ነው? የተከለከለ ነው። በጂኒ የተለከፈ ወይ ድግምት የተሰራበት ሰው ካለ ምንድነው እናረጋው? ሸሪዓው በሚፈቅደው መልኩ የህክምና ስርዓት ነው ምንሰጠው። ቁርአን መቅራት፣ በሐዲስ የተጠቀሱ ዱዓዎችን ማድረግ። ለምሳሌ አንድ ሰው ከታመመ بسم الله الذي لا يضر مع اسمه شيء في الارض ولا في السماء وهو السميع العليم ወይም ደግሞ بسم الله ارقيك الله يشفيك من كل داء يؤذيك اللهم رب الناس مذهب الباس اشفيه انت الشافي شفاء لا يغادر سقما ወይም ደግሞ ህመም ያለበት ቦታ ሶስት ጊዜ بسم الله اعوذك بعزه الله وقدرته من شر ما تجد وتحاذر او لراسك هنا من شر ما اجد واحاذر يمساسلوتن دعاء مدرك እነዚህን ደጋግሞ ሱረቱል ኢኽላስን ፋቲሃን መቅራት ነው። ይሄ ሸሪዓዊ መሰረት አለው ማለት ነው። ከሸሪዓ ጋር በሚጋጭ መልኩ ለሰይጣን ግብር እየገበሉ ለምሳሌ ጂኒው ምን ይላል ለሰፈረባቸው ለቅቄ እንደወጣ ከፈለጋችሁ ጥቁር ዶሮ አምጡልኝ፣ ጭንቅላቱ ላይ እንደዚህ ያድርጉልኝ፣ ደሙን እንደዚህ ያድርጉ፣ አመድ አምጡና ይሄን ስሩ፣ ግብር ያስገብረናል ማለት ነው። ከአላህ ጋር ካጣላን ሽርክ ከሰራን በኋላ ለቆ ሊወጣ ይችላል። እንዲህ አይነት መንገዶች በምንም አይነት መልኩ ቢሆን አይፈቀዱም የሚለውን መልእክት ለመግለጽ ነው ነው በጥቅሉ። وفي البخاري صحيح البخاري ላይ ደግሞ እንደዚሁ እንደተገለጸው አንቀታደታ ከታቢዒዩ ከቀዳታ ቀታደታ ኢብኑ ደማዓ የሚባለው رحمه الله قلت لابن المسيب ابن المسيب عندي هالكوتي لال سعيد ابن المسيب رضي الله رحمه الله رجل به طب على
رجل عند سوال به طب اي سحر دغمت يتسرب سو معناتنو ياو طب ميلوت تفاعلن نو نغغرون ملكام لمادرك نو انا سو يو دغمت تسرتوبتال او يؤخذ ويتيزوال عن امراته كبالبيتو انداي غناني معناتنو كبالبيتو غار منم نغر انداي نورو تيزوال اهون هي سو اي حل يفقدال اندي عنه كسلاي او ينشر وينم دغمتون مفتات በዚህ መንገድ ይፈቀዳል ወይ? ስተብለው ሲጠየቁ قال لا بأس به قال ابن المسيب ምንም ችግር የለውም انما يريدون به الاصلاح وان يتفلقوا ነገር ምንድነው اصلاحه ነው ማበጀቱ እስከሆነ ድረስ መልካም ነገሩን ማምጣት እስከሆነ ድረስ ምንም ችግር የለውም ነው ይሄ ማለት بمعالجته بأمور مباحة لم يريد بها الا المصلحة ودفع المضرة ሰውየው የፈለገው ጉዳትን መመለስ እንደዚሁ ጥቅምን ማስገኘት ስለሆነ ድረስ ሙባህና የተፈቀደ በሆነ መንገድ ይህን ማድረጉ ችግር የለውም ፈአማ ማ ينفعو ምክንያቱም ሰውችን የሚጠቅም ነገር فلم ينهى عنه ከሱ አይከለከልምና ብለው ምላሽን ሰጡ ማለት ነው وروي عن الحسن كحسن البصري رحمه الله تعالى الفوال انه قال እሳቸው ምን የሚሉ لا يحل السحر دغمتن ايفتاوم الا ساحر دغامي كالهونه بستقرالو من معناتاچو نو سيبال اي لا يقدر على حله دغمتن بمفتات بمانسات يميچل يلم الا من يعرف السحر دغمتن يمياكسو كالهونه بستقر لمالتن يدغمتن منغروچ ياوقه كالهونه بقر مانم ليانساو ايچلم نو قال ابن القيم امام ابن القيم رحمه الله سيناجر من يلالو النشرة النشرة ويم دقمت مفتات مالت حل السحري عن المسحور مالتنا حل السحري دقمت مفتاتنا عن المسحور كاتدق مبت سولاي وهي نوعان لالو بدن بعد متنجو زيقاء هتوچي هلتاينتنا ولالو دقمت كاتدق مبت سولاي مفتات هلتاينتنا عندن يو يمجمراو حل بسحر مثله براسو بدغمت دغمتن مفتات بامسايو دغمتن بدغمت مفتات وهو الذي من عمل الشيطان كشيطان سرا يتبالو ارسو نو ايهي يا شيطان سرا نو وعليه يحمل قول الحسن امام حسن البصري يتناغروت اسو لاي نو مالت نو يفسرو لا يحل السحر الا ساحر سلو ايهن مالتاچو نو እንደዚሁም فيتقربوا الناشر دغمتون የሚፈራው ሰው ይቀርባልና የሚፈታው ሰው والمنتشر የሚፈታለትም ሰው ይቀርባሉ الى الشيطان ወደ ሰይጣን ስለሚቀርቡ ነው بما يحب ሰይጣኑ በሚፈልገው መልኩ እንዲያድርጉልኝ እንዲስሩልኝ ብሎ ሰይጣኑ ባዘዛቸው መልኩ ይቀርባሉ ማለት ነው ከዛም فيبطلوا عمله ስራው ከንቱ ይሆናል عن المسحور ከተደገመበት ሰው ይላይ ለሰይጣን በማንተን በመሐደም ለሰይጣን በመገበር ድግምት ማንሳት ሆነ ማለት ነው ይሄ የመጀመሪያው አይነት ድግምት የሚፈታበት መንገድ ሆኖ ግን የተከለከለው ነው ማለት ነው والثاني ሁለተኛው ደግሞ ምንድነው النشرة بالرقية والتعوذات والأدوية والدعوات المباحة ይሄ ነው አሁን የተፈለገው النشرة ድግምትን መፍታት ነው በምን بالرقية برقة የቁርአን አንቀጾችን በመቅራት በህመምተኛው ላይ ወተዓውዛት ሙአውዛቶችን መቅራት ቁል አዑዙ ቢረብ الفلق ቁል አዑዙ ቢረብ الناس والادويه መድሃኒቶችንም እንደዚሁ መገልገል እንደ ጥቁር አዝሙድ የመሰሰሉትን ወደዓዋት المباሃ የተፈቀዱ ዱዓዎችን ቀድም እንደነገርኳቸው አይነት ያሉ በዚህ መልኩ ደግሞ ድግምትን መፍታት ይቻላል ይሄ ምንድነው فهذا جائز ይሄ የሚበቃው አይነት ነው ስለዚህ ድግምት የተያዘ ሰው ወይ በጅን የተለከፈ ሰው እንዲድን በመንፈልግበት ሰዓት የመዳኛው መንገድ ከሸሪዓው ጋራ በማይጋጭ መልኩ መስራት መቻል አለብን አለበዛ እሱ እንዲድንልን ብለን አላህ ያልፈቀደው ቦታ እየወሰድን ጠበል ቦታ ትሄድና መስቀል ያስነኳቸዋል ብዙ ነገር ሌላም ነገር ይሰራል ከአላህ ጋር የሚያጋጭ ነገር ሰርተው ህመምተኛው እንዲድን የሚያደርጉት ሁሉ ከሸሪዓ ጋር የሚጋጭ አላህ ዘንድ የሚያስጠይቅ ተግባር ስለሆነ ሁላችንም ከዚህ ተግባር እንድንጠነቀቅ ነው ቀጣዩ እንግዲህ ከርዕሱ ውጪ ሆኖ ሌላ ባብ ነው በገድ ማመንን በተመለከተ የሚነግረን ነው
ያው አጠር ያለች ስለሆነች የዛሬዋ ባብ ቀጣዩን ባብ ልጨምርላችሁና ኢንሻአላህ በዚህ እንብቃቃለን። ቀጣዩ ባብ የሚናገረው ስለምንድነው? ባቡ ማጃአ ፊት ተጠዩሪ፣ በገድ ማመንን በተመለከተ የመጣ ባብ ነው ይላል። በገድ ማመን በእስልምና እንዴት ይታያል? ሰዎች ገዴ ነው የሚሉት ነገር አለ። ወቀውሊላሂ ተዓላ፣ ጌታ አላህ ምን ይላል? አላ ይላል፣ አዋጅ ንቁ ይላል። ኢነማ ጣኢሩሁም ዒንደላህ፣ የሰዎቹ ገዳቸው አላህ ዘንድ ብቻ ነው። ወላኪነ አክሰረሁም ላ ያዕለሙን፣ ነገር ግን ከሰዎች ብዙዎቹ ይሄን እውነታ አያውቁም ይላል። እኛ ገዳችን አላህ ዘንድ ነው ማለት ምን ማለት ነው? በቀዳ ወልቀድር ነው የምናምነው። የምናገኘውም የሚደርሰንም ሁሉ አላህ የጻፈልን ነው፣ ካልደረሰንም አላህ ስላልጻፈልን ነው። ይሄ ነው የእኛ ገዳችን፣ አላህ ዘንድ የተወሰነ ነው እንጂ ከዛ ውጭ በምናየው በምንሰማው ነገር ተነስተን ሊቀናኝ ነው ወይም አይቀናኝም ማለት ስህተት ነው። ወላኪነ አክፈረሁም ላ ያዕለሙን፣ ከሰዎች ብዙዎቹ ግን ይህን እውነታ አይረዱሁም ነው። በሌላም ስፍራ ቃሉ እንደዚህ አሉ፣ ጣኢሩኩም ማዕኩም፣ እጣችሁ ወይም ገዳችሁ ከእናንተው ጋር ነው። መልእክተኞቹ ሲመጡ እናንተ በመምጣታችሁ ምክንያት ነው እንዲህ የሆን ነው እንዲህ እንዲህ እያሉ በመልእክተኞች ገድ ሲያደርጉ ገዳችሁ ከራሳችሁ ጋር ነው፣ የስራችሁ ውጤት ነው በማለት ይነግሯቸዋል ማለት ነው። ማዕናው ምንድን ነው? እዚህ ላይ ማብራሪያው አልማዕና ልጅማልዩ ሊልአየተይን ይላል። የሁለቱ አንቀጾች አጠቃላይ መልእክት ምንድን ነው? አልአየቱ ልኡላ፣ የመጀመሪያው አንቀጽ ለማ ካነ ቀውሙ ፊርዐውነ ኢዛ አሳበሁም ገላኡን ወቀሕጡን፣ የፊርዐውን ህዝቦች የኑሮ ውድነት ሲገጥማቸው ድርቅ በሚከሰትበት ሰዓት ምን ይላሉ? ቃሉ ሃዛ አሳበና ቢሰበቢ ሙሳ ወአስሓቢሂ ወሹኡሚሂም ይላሉ። ይሄ በሙሳና በተከታዮቹ በእነሱ ገድ ሰበብ የመጣብን ነው። ይሄ የኑሮ ውድነት፣ ይሄ ድርቅ በጠቅላላ ምንድን ነው? በሙሳና በተከታዮቹ ሰበብ የመጣብን ነው ይላሉ ማለት ነው። ረድ አላሁ ተዓላ አለይህም፣ ከዛም አላህ መለሰባቸው። ቢአነማ አሳበሁም ሚን ዛሊከ ኢነማ ሁወ ቢቀዳኢሂ ወቀደሪሂ አለይህም፣ አላህ እነሱ ላይ በወሰነው የቀዳወል ቀድር ውጤት ነው የደረሰባቸው እንጂ በሙሳ አይደለም። ሰበቡ ምንድን ነው ከተባለ ቢኩፍሪህም፣ በመካዳቸው ሰበብ ነው፣ የወንጀላቸው ውጤት ነው። ግን አብዛኞቹ ይሄን የማያውቁ መሀይሞች ናቸው ነው። ሁለተኛው አንቀጽ ደግሞ መልእክቱ ደግሞ ምንድን ነው? መልእክተኞች ሲላኩላቸው መልእክተኞችን ያስተባበሉ ሰዎች ከአላህ ዘንድ በላእ ሲመጣባቸው ይሄ በላእ በእናንተ ሰበብ ነው የመጣብን ሲሉ፣ አይደለም ገዳችሁ እናንተው ጋ ነው ከራሳችሁ በመካዳችሁ በማመጻችሁ ምክንያት የመጣባችሁ ነው ብለው እንዲነግሯቸው ነው። ስለዚህ በጥቅሉ እኛ ገድ ስንል ቀዳወል ቀድርን ነው የምናምነው። ከቀዳወል ቀድር ውጭ የሆነ የገድ እምነት የለንም ለማለት ነው። ወዐን አቢ ሁረይረተ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለመ ቃል፣ ከአቢ ሁረይራ ረዲየላሁ አንሁ በተላለፈው የአላህ መልእክተኛ እንደዚህ አሉ። ላ ዓድወ ወላ ጢረተ ወላ ሃመተ ወላ ሰፈር አሉ። አዳምጧትችን በደንብ። ላ ዓድወ አሉ፣ ዓድወ የሚባል ነገር የለም። በሽታ ተላላፊ ማለት ነው፣ የሚተላለፍ በሽታ በራሱ ኃይል ከበሽተኛው ላይ ተነስቶ ጤነኛው ላይ ቀጥታ የሚገባ የለም ነው። ወላ ጢረተ ገድ የሚባል ጢየራ፣ ወላ ጢረተ ገድ የሚባል ነገርም የለም። ወላ ሃመተ ሃማ የሚባልም ነገር የለም፣ በራሪ እርግብም በሉት። ወላ ሰፈር ሰፈር የሚባልም የለም፣ የወርም ስም ነው። ማብራሪያው ላይ እዚህ ጋር እናየዋለን። አንደኛ ለዓድወ ሲል ምን ማለት ነው? አረቦች ምን ያምኑ ነበር በዘመነ ጃሂልያ? አንድ በሽታ ከበሽተኛው ላይ ለምሳሌ ግመሉ ከተያዘ ከዛ ከግመል ላይ በሽታው በራሱ ኃይል ተነስቶ ሌሎች ግመል ላይ ይገባል ይሉ ነበር። ያለ ቀዳወል ቀድር ማለት ነው። በራሱ ኃይል ይተላለፋል፣ ከበሽተኛ ወደ ጤነኛ ሰው ይሄዳል የሚል እምነት ነበራቸው። አላህ ሳይፈቅድና ሳይወስን በሽታ በራሱ ኃይል ከበሽተኞች ወደ ጤነኞች እንደማይተላለፍ ረሱል ዓለይሂ ሰላቱ ወሰላም ለዓድወ ብለዋል። ይሄ ምን ማለት ነው? አነ ልዕለተ ተስሪ ቢጠብዒሃ ነው እነሱ የሚሉት። በተፈጥሮ በሽታ ይሰራጫል፣ ላ ቢቀደሪላህ፣ በአላህ ውሳኔ አይደለም ሲሉ ነበር። ተሳስታችኋል። ያለ አላህ ውሳኔ በሽታ በራሱ ኃይል ከበሽተኛ ወደ ጤነኛው ሊሄድ አይችልም ነው። ወላ ጥየረተ እንደዚሁም በገድ ማመንም የለም። በምትሰሙት ነገር በምታዩት ወይ ከአንዳንድ ስሞች ተነስታችሁ ወይም ከሆነ ስፍራ ከስፍራ ተነስታችሁ ሊቀናኝ ነው ወይም እድለቢስ ልሆን ነው የሚባል ነገር የለም። ወላ ሃመተ ሃማ የሚባልም ነገር የለም። ምንድን ነው? ቡማ ተብላ የምትጠራ በራሪ አለች።
በሷ ተሻኡም ያደርጉ ነበር። ለምሳሌ ወደ ቀኝ ከበረረች ሊቀናን ነው፣ ወደ ግራ ከሆነ አይቀናንም። እንደዚህ እንደዚህ አይነት ነገር ወይ በሚሰሙት ድምጽ ከድምጿ ተነስተው እድላቸውን ይወስኑ ነበር ማለት ነው። እንደዚህ የሚባል ነገር የለም። ወላ ሰፈራ ነው፣ ሰፈርም የለም። ሰፈር የሚባለው ያው በእስልምና ሁለተኛ ወር ነው፣ ከሙሐረም ወር ቀጥሎ። አረቦች በዚህ ወር ላይ ተሻኡም ያደርጉ ነበር። ሀታ ጋብቻን ሁሉ አይፈጽሙም። ልክ በሀገር ቤት አንዳንድ እምነትና ቦታዎች ላይ ግንቦት ወርን ጋብቻን እንደሚሸሹት ሰፈር የሚባለውን ሁለተኛ ወር አያገቡበትም ነበር። ያ ነገር ትክክል እንዳልሆነ ነቢያችን ዓለይሂ ሰላቱ ወሰላም ስህተት መሆኑን ሊያስተምሩ መጡ ማለት ነው። ዛደ አኽረጃሁ ቡኻሪና ሙስሊም ዘግበውታል። ዛደ ሙስሊሙን ኢማሙ ሙስሊም ምን ጨምረዋል? ወላ ነውአ ወላ ጉል አሉ። ነውእም የሚባል ነገር የለም ነው። ያው ወደፊት ማብራሪያ ይመጣል። ወላ ጉል፣ ጉልም እንደዚሁ የለም። የጅንና የሸይጣን አይነት ነው። የዝዑሙና አነሃ ቱድልሁም አን ጠሪቅ፣ ከመንገድ ያጠፋናል፣ ያሳስተናል። ወትህሊኩሁም፣ ያጠፋናል ብለው ያምኑ ነበር። ሀዲሱ መጣና በፍጹም እንዲህ ሊያደርጉ የሚችሉ ጉል ወይም የጅና አይነቶች የሉም ነው። አልማዕና ልጅማልዩ ልልሀዲስ፣ አጠቃላይ የሀዲሱ መልእክት ምንድን ነው? ينفي صلى الله عليه وسلم ما كانت تعتقده الجاهلية من اعتقادات باطلة من التشاؤم. ايه قد ميلوت نجر عربوش بزمن جاهلية يمي فتسموت نجر ستت مهونون رسول الله صلى الله عليه وسلم يقلسونو بالطيور لمسالي بباراريوش دمس سمتو ويمي بربتنا اكتاج ابمايت دنگاي ورورونا ከዛ በኋላ ገዳቸውን ለማወቅ ወባዕድ ሽሁሪ ወይ በአንዳንድ ወራት እንደ ሰፈር አይነቶቹ ወኑጁሚ እንዲሁም በከዋክብት ነው የተባለው ማለት ነው። ወባዕድ ልጅኒ ሁል የተባለው በአንዳንድ ጅኖች ላይ የነበራቸው እምነት ስህተት መሆኑን ለማብራራት ነው የመጣው። ይሄ ሁሉ ስህተት ነው። እኛ እድል ፈንታችን ከአላህ ዘንድ ነው። የሚጠቅመንም የሚጎዳንም አላህ ነው። ሰበቡ የእኛው ታዛዥነት ወይ የእኛው ወንጀል ነው በማለት ለማስተማር ነው የመጣው ነው በጥቅሉ። እንደዚህ የሚባል ነገር የለም። በራሱ ኃይልም ከበሽተኛ ወደ ጤነኛ የሚተላለፍ በሽታ የለም። ኢላ ቢኢዝኒላህ፣ በአላህ ፍቃድ ቢሆን እንጂ። ወለሁማ አን አነሲን ቃል፣ ቡኻሪና ሙስሊም በድጋሚ እንደዘገቡት ከአነስ ብን ማሊክ ረዲየላሁ አንሁ እንደዚህ አለ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ላ አድወ ይላሉ። አሁንም በራሱ ኃይል የሚተላለፍ በሽታ የለም። ወላ ጥየረተ፣ ገድ የሚባል ነገርም በገድ ማመን የለም። ነገር ግን ወዩዕጅቡኒ አልፈዕል አሉ፣ ፈዕል ነው እኔ የሚመቸኝ አሉ። ይልቁኑ ፈዕል ጥሩ ነው አሉ። ቃሉ ሰሓባዎችም አሉ ወመል ፈዕሉ፣ ምንድን ነው ፈዕል ሲባሉ፣ ቃለ አልከሊመቱ ጠይባ፣ መልካም ንግግር ነው። በቃ ምን ማለት ነው? ሰውየው ለምሳሌ ታሞ ሄድ ታሟል፣ ልጠይቀው ገባህ አንተ። ስለዚህ ምን ትለዋለህ? የዛኔ ጥሩ ንግግር፣ አንተ ማሻ አላህ ጤነኛ ነህ፣ ኢንሻ አላህ ትድናለህ፣ አንተ ጎበዝ አይደለህም እንዴ? በቃ ምን ታየብህ? ይቺ እኮ ምንም አይደለችም አይነት ጥሩ ንግግር፣ ተስፋ የሚሰጠው ነው እኔን የሚያጅበኝ። ከዛ ውጭ ገድ ነው ምናምን የሚባል ነገር የለም። ባይሆን ፈዓል መልካም ነው። የታመመን ሰው ልንዘይረው ብንሄድ ይሄ አይነት ነገር መጠቀም። ለምሳሌ ከአን የቁለ ረጁሉ መሪደን፣ አንድ በሽተኛን ሰውየው ይለዋል። ፈየስመዑ መን የቁል፣ እንደዚህ የሚለውም ሰው ይሰማል። ያ ሳሊም፣ አንተ ጤነኛ ሆይ ብሎ ይጠራዋል። ያው እንሻ አላህ ትድናለህ ነው። ፈዩአሚለ ልቡርአ ሚን መረዲህ፣ በቃ ከበሽታው እድናለሁ ብሎ ተስፋ ያደርጋል። እንዲህ አይነቶቹ ፈዕል ይባላሉ። መልካምና የቀና የሆነ ንግግር ነው እኔን የሚመቸኝ በማለት ረሱላ ሰለም ተናግረዋል። ከዛ ውጭ ዝም ብሎ ገዳልኩኝ በሰማሁት ወይ ባየሁት ነገር የሚለው ነገር የተሳሳተ ነው። በሽታም በራሱ ኃይል ተነስቶ ከበሽተኛው ወደ ጤነኛው አይተላለፍም። ባይሆን መልካም ንግግር፣ ዶክተሮች ልክ ተስፋ እንደሚሰጡት አብሽር ትድናለህ፣ አንተ ጤነኛ ነህ፣ እንዲህ አይነት ነገሮች ይወደዳሉ ነው። ወሊአቢ ዳውድ ቢሰነድን ሰሒህ፣ ኢማም አቢ ዳውድ ደግሞ ሰሒህ በሆነ ሰነድ እንደዘገቡት አን ዑርወት እብን ዓሚሪን፣ ዑርወት እብን ዓሚር ረዲየላሁ አንሁ እንደተናገረው ቃል ዙኪረት ጥየረቱ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የገድ እምነት ረሱል ዓለይሂ ሰላቱ ወሰላም ዘንድ ተወሳል። የገድ ጉዳይ ከዛም ፈቃድ እሳቸው አሉ አሕሰኑሃ፣ የተሻለው ይልቁኑ ከገድ ይልቅ ምንድን ነው? አልፈዕሉ፣ ቅድም እንዳየነው መልካም ንግግር፣ ጥሩ ተስፋና ምኞት ነው። አለበዛ ወላ ተሩዱ፣ ልትመልስ አይገባም። ሙስሊመን፣ አንድን ሙስሊም ገድ ከሃጃው ልትመልሰው አይገባም። የሆነ ጉዳይ ለመፈጸም ብሎ ከቤቱ ወጣና በሩ ላይ ወይ መንገድ ላይ የሆነ ነገር ሲሰማ ወይ ሲያይ ዛሬ ላይቀናኝ ነው ብሎ ወደ ቤቱ የሚመለስ ከሆነ
ከሃጃው ምን መለሰው? የገድብነት ሙስሊምን ካሰበው ከሃጃው ገድ በፍጹም ሊመልሰው አይገባም። ወይም ወላ ተሩዱ ሙስሊመን ሙስሊመን አትመልሰውም ነው። በቃ በአላህ እስካመነ ድረስ የገድ አስተሳሰብ ከሃጃው አይመልሰውም። ባይሆን ወኢዛ ረአ አሐዱኩም አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ከእናንተ አንዳችሁ ባየ ጊዜ ማ የክረሁ የሚጠላውን ነገር ካየስ ከሃጃው ይመለስ ሳይሆን ያሉት ፈልየቁል እንዲህ ይበላሉ። የሆነ ደስ የማይል ነገር ከሰማን ወይ ካየን አልቀናንም ከማለት ይልቅ ምን እንበል? اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك يهنن يبلن يعلوت من إلال اللهم أملاك يا الله لا يأتي يميامت أيلم بالحسنات ملكام نقر إلا أنت كأنت بستكر ما نمل يامت أيشلم ولا يدفع يميمل سم يلم السيئات مدفو نقر إلا أنت كأنت بستكر ولا حول لنيا بلهاتم ملنم منكساك سانشنم ولا قوة أكمم ملنم إلا بك بانتو بستقريبل با الله لي توكل يادرقنو انجي مدفون اقر سلاية ويسل سمه بلو كهاجاو مملس إهي امنتون مفتاتنو بزي ملكنو مردات ياللبن ميت ألاون نقر يسمى ويا يسو اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك بمالتن ومجلس ياللبتن. وعن ابن مسعود مرفوعا عبد الله ابن مسعود رضي الله عنه سنقر مرفوعا كالله ملك تنيا اندزيه بلا وعلالو الطيرة شرك الطيرة شرك ملك تنيا اندزيه تنقر بقد ما من شركنو بقد ما من شرك نوار با الله عندما قراتك وطران للو كذا ابن مسعود قتلو منالو وما منالو كن ياكو يلم مالو كن ياوست يلم إلا تكيت ياللبت بيهون انجي مالتنو اندو منم يفلق ايمانا چن كفتن يا درجالا يدرس انجي ايه يقد قد ايتنش انكوا بيهون اشي وانت فتافي نقر وستو ياللبت سو بينور انجي مولو بمولو متو پرسنت يتقرى يلم قن ولكن الله لو نغرغن جيتاچن الله يذهبه ياسوغدوال بالتوكل برسو لاي بممكات ياسوغدلنال انجي تقيت انكو بيهون يغد استساسب كزمن جاهليه قريت ياللبت بيهون انجي ليلا ما انم يلم بلو ابن مسعود تناغو رواه ابو داوود والترمذي وصححه امام ابو داوود والترمذيين بسنناتهم زغبوتال امام الترمذي صحيح مهونن گلصوال وجعل اخره من قول ابن مسعود يمترشاو نغغر ينبيو سايحون ابن مسعود نغغر نو بلوال وما منا ميلو معناتنو انا من معناتنو ازيغا يتفلغو ان الرسول صلى الله عليه وسلم يخبر ويكرر الاخبار يناغرالو دغاغمو نو دمو نغغرون من يالو الطيره شرك الطيره شرك لمن ليتكرر مضمونه في القلوب بقى ملكته لمالته يتفلغو لب لا يصنوت اندي نورو سيدغاغم سو تكرت اندي ستاو نو ان الطيره تشرك يقدمنت ميبالو شرك اندهونه ما غارات اندهونه معناتنو لما فيها من التعلق القلب على غير الله كالله حچ بالله نغير لا لب ينطلطلالا سو بغدامنه معنات بايونا بسمو نغير لا تنترسو وي طرو نغير ليغطمي نو وي مطفو لي متابي نو قال بالله لا سايونه منته بفطور لا يونه معناتنو بايونا بسمو يا دمو مندنو ميونه ود شرك يوسدوال معناتنو انام كنيا وسط عندم سو يلم بلو سيناغرو اي فيه ادمار تقديره وما منا الا وقع في قلبه شيء منها مالت عندو يتوسن بيون لبوم لا انكون يسلغد يودقبت بنور انجي سوت مولو بمولو ينصا يلم كن الله يذهبه بالتوكل السو لاي سن مكا ياسوغدلنال امي تقمنن مياسمطالن امي غوداننم كلاياتن لاي ميكلكلو الله مهونن يامن غزي قد امنتاچن من يهونال مالتنو زور يلال ولي احمد امام احمد بمسنداتهو اندزغبوت من حديث ابن عمرو كابن عمرو حديث عبد الله بن عمرو بن العاص رضي الله عنهما مالتنا من ردته الطيره عن حاجته فقد اشرك من ردته يملسچو سو الطيره يي يقدمنت مالتن بسمو ويم بايو نجر عن حاجته كغدايو ليفصمو كيهدو غداي بغدو سبب يملسو سو فقد اشرك برغطم بغيتو اغارطوال
ለምን ተመለስክ ሲባል የውዛ በሩ ላይ ወይ መንገል ላይ የሆነ ነገር ሰማሁኝና በቃ አይቀናኝም ጥሩ አይደለም ብዬ ተመለስኩኝ ወይ የሆነ ነገር አየሁኝና ዛሬ ይገድ አይደለም ብዬ ተመለስኩ ካለ አጋርቷል ማለት ነው። قالوا በዚህ ሰዓት ሰሃባዎች አሉ ያ رسول الله صلى الله عليه وسلم በእንደዚህ አይነት ፈተና የወደቀ ሰው ማ ከፋራቱ ዛሊ ከፋራው ምንድነው አሉ ካሳው እንዲህ አይነት ነገር ላይ ከወደቀ قال እሳቸው ማሉ አን يقول እንደዚህ ማለት ነው ከፋራው اللهم لا خير الا خيرك ولا طير الا طيرك ولا اله غيرك اللهم املاك يا الله لا خير ملكام ነገር የለም الا خيرك አንተው ዘንድ ያለው خير ካልሆነ በስተቀር ولا طير قد ሚባልም የለም الا طيرك አንተው ገዳችሁ ነው ያልከን የጻፍክልን ካልሆነ በቀር ولا اله غيرك ካንተው እጭም በእውነት የሚመለክ የለም ይበል የዛኔ ይሄን እምነት ያዘ ሰው ዳግመኛ በገድ ሰበብ ወደ ቤቱ አይመለስም ነው ወለሁ በድጋሚ አሁንም كإمام أحمد بمسنداته اندزغبوت من حديث الفضل بن عباس يلاينياو كعبد الله بن عمر امر نبر كفضل بن عباس اندتلالفو نبياشن صلى الله عليه وسلم من يميل تمرتال انما الطيره ما امضاك او ردك قالوا سيابرارو انما الطيره يتكلكلو قد مالت ما امضاك وين دتيل يارغه هنا وندتقتل او ردك وي يملسه هنا በራስ ፕሮግራም ሳይሆን ባየሆና በሰማው ሰበብ በቃ ሊሄድ ይቀናኛል ብለ እንድትሄድ ካረገ ወይ አይቀናኝም ብለ እንድትመለስ ካረገ ይሄ ነው የተከለከለ ገድ የሚባለው። ነገሮች ላይ መሰረት አድርገ በግድ ላይ ተንጠልጥለ መሄድንና ወይም ደሞ አለ መሄድን ልትመሰርት አይገባም ነው والله اعلم ናጠቃላ የው እንግዲህ መልእክቶቹ ምንድነው የገድ ምነት እኛ ሙስሊሞች ዘንድ መኖር የለበትም እኛ በቀዳወል ቀድር ነው እናምነው ኸይራችን ሁሉ ከአላህ ዘንድ ነው በሱ ፈድል ነው የተጻፈብን ሸርም ካለ በእኛ ወንጀል ሰበብ ነው ከአላህ ዘንድ ነው የሚመጣው አላህ ለኛ ያልጻፈልንን መልካም ነገር ወይ አላህ በእኛ ያልጻፈብንን መጥፎ ነገር እምናየው ወይ የምንሰማው ነገር ሊያመጣልንም ሆነ ሊያመጣብን አይችልም ዛሬ ቀኑ ሙሉ ይቀናናል ወይ ሳይቀናንም በአላህ እጅ ነው ያለው ባይሆን ሰበቡ ከኛ ምንድነው እንዲቀናን ከፈለግን አላህን መለመን ስራችንን ሐላል ማድረግ ዱዓ ላይ መበርታት ነው መጥፎ ነገር እንዳይመጣብንም ኢስቲግፋር ማብዛት ከዛው እጪ ግን ሱቄ ላይ ቆሜ ወይ መንገል ላይ ወይ ዛሬ በታክሲ ሲሄድ የሆነ ነገር እንዲያየሁኝ በቃ ተለከፍኩኝ በጣም የሚያስጠላ መጥፎ ነገር ሰማሁኝ ቀኑን ሙሉ ተሸቅቤ ልውል ነው ወይ ደግሞ እንዲልሁን ነው የሚል ብቻ ታቆታላችሁ ያ አይነት አስተሳሰብ የገደምነት ነው እኛ እንዲያናምንም በሽታም በራሱ ኃይል ተነስተ ያላላህ ፍቃድ ወለ ጤነኛ አይገባ ነገር ግን ያ ሲባል ግን ሄዳችሁ በሽተኞች መሃል ቁጭ በሉ ማለት አይደለም ሰበቡን እንጠቀማለን ተላላፊነታቸው የተረጋገጡ በሽታዎች በአላህ ፍቃድ ወደኛ እንዳይመጡ ቢያን ሰበቡን ለማድረስ ራቅ እንላለን ማለት ነው። ከዛ ውጪ ግን በራሱ ኃይል ጤነኛን ሰው ፈልጎ ልክ እንደሚያጠቃ ጠላት ከበሽተኛው ላይ ወጥቶ ጤነኛው ላይ ይገባል የሚል በዘመነ ጃሂልያ አረቦች የነበራቸው እምነት እኛ ሊኖረን አይገባም ነው። አላህ በሰማነው ተጠቃሚ ያድርገን። والسلام عليكم ورحمة الله وبركاته